የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና የሩሲያው ፕሬዝደንት ቭላድሚር ፑቲን በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ሐዘን ገለጹ። ቻይናና ሩሲያ በሰሜን ፓስፊክ ውቅያኖስ አካባቢ በጋራ የጦር አውሮፕላኖች ቅኝት ማድረጋቸውን አስታወቁም። ተነስተለን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሐምሌ 19 ቀን 2016 ዓ ም የእኩለ ቀን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወንደሰን አፈወርቅ ነኝ፣ አብራችሁን ቆዩ። ሲዳማ ክልል በጎፋ ዞን ገዜ ጎፋ ወረዳ በመሬት መንሸራተት አደጋ ለተጎዱ ወገኖች የአይነትና የገንዘብ ድጋፍ አደረገም። የሲዳማ ክልል መንግስት በመሬት መንሸራተት አደጋው ለተጎዱ ወገኖች የሚሆን ከ8 ሚሊዮን ብር በላይ የአይነትና የገንዘብ ድጋፍ አድርጓል። የክልሉ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ አበራ ዊላ በአደጋው ለተጎዱ ወገኖች የሚሆን ከ8 ሚሊዮን ብር በላይ ድጋፍ ወደ ስፍራው መላኩን ገልጿል። የክልሉ መንግስት ከ3 ሚሊዮን ብር በላይ ዋጋ ያላቸው የምግብና ምግብ ነክ ቁሳቁስ እንዲሁም የ5 ሚሊዮን ብር ድጋፍ መላኩንም ተናግረዋል። ህብረተሰቡንና የተለያዩ አካላትን በማስተባበር የተሰበሰበውን ድጋፍ የሚያደርስ ቡድን ወደ ስፍራው መላኩንም ገልጸዋል። ከቡድኑ ጋር የሕክምና ባለሙያዎችም አብረው መላካቸውንም ኮሚሽነሩን ጠቅሶ ኢዜአ ዘግቧል። የአሁኑ ሰብአዊ ድጋፍ የመጀመሪያ መሆኑን የገለጹት አቶ አበራ የክልሉ መንግስትና ህዝብ ተጎጂዎችን የመደገፉን ስራ በቀጣይም አጠናክረው እንደሚቀጥሉ አረጋግጠዋል። አንቶኒዮ ጉተሬዝ በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ሐዘን ገለጹ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ የተሰማቸውን ሐዘን ገልጸዋል። ዋና ጸሐፊው በማህበራዊ የትስስር ገጻቸው ባስተላለፉት የሐዘን መልእክት በአደጋው ህይወታቸውን ባጡ ዜጎች ጥልቅ ሐዘን ተሰምቶኛል ብለዋል። ፕሬዝደንት ፑቲን በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ጥልቅ ሐዘን ገለጹ። የሩሲያው ፕሬዝደንት ቭላድሚር ፑቲን በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ የተሰማቸውን ጥልቅ ሐዘን ገልጸዋል። ፕሬዝደንቱ ለኢትዮጵያ መንግስት ባስተላለፉት የሐዘን መልእክት በአደጋው ቤተሰቦቻቸውን ላጡ ዜጎች መጽናናትን ተመኝተዋል። ፕሬዝደንት ፑቲን በአደጋው ጉዳት የደረሰባቸው ሰዎች በፍጥነት እንዲያገግሙ ልባዊ ምኞታቸውን መግለጻቸውን በኢትዮጵያ የሩሲያ ኤምባሲ መረጃ ያመላክታል። በካፋ ዞን በተከሰተ የመሬት መንሸራተት አደጋ በሰው ህይወትና ንብረት ላይ ጉዳት ደረሰም። በደቡብ ምዕራብ ኢትዮጵያ ክልል በካፋ ዞን ዴቻ ወረዳ ሚዲዮ ጎንቦራ ቀበሌ በጣለው ከፍተኛ ዝናብ ምክንያት በተከሰተው የመሬት መንሸራተት አደጋ 3 የአንድ ቤተሰብ አባላት ላይ የሞት፣ በአንድ ሰው ላይ የአካል ጉዳት እንዲሁም 24 የአካባቢ ነዋሪዎች ከቤት ንብረታቸው መፈናቀላቸውን የክልሉ መንግስት ኮሚኒኬሽን መረጃ አመላክቷል። አደጋው በተከሰተበት አካባቢ ከጠሎ ወደ ቦንጋ የሚያስኬድ አስፓልት መንገድ ላይ በናዳ ተዘግቶ መጠነኛ ጉዳት የደረሰ ቢሆንም የአካባቢው አስተዳደር ከነዋሪዎች ጋር ተረባርበው መንገዱን ለትራፊክ ክፍት ማድረጋቸውን የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ለማ መሰለ ገልጸዋል። ኮሚሽነሩ በአደጋው ጉዳት ከቤት ንብረታቸው የተፈናቀሉ ዜጎችን በአንድ ጊዜያዊ መጠለያ በማቆየት የሰብአዊ ድጋፍ አቅርቦት ስራው በዞኑና በወረዳው መዋቅር እየተከናወነ መሆኑንም ጠቁመዋል። የአደጋውን ስፋትና ጉዳት በመለየት ተጨማሪ ድጋፍ ለማቅረብ እንዲያስችል የክልሉ የአደጋ ስጋት አመራር ኮሚሽን ከፍተኛ ባለሙያዎች ወደ ስፍራው መንቀሳቀሳቸውንም ገልጸዋል። የዝናቡ ሁኔታ ቀጣይነት ያለው በመሆኑ ቅድመ ማስጠንቀቂያ በተሰጠባቸው የክልሉ አካባቢዎች ያሉ
የህብረተሰብ ክፍሎች ተገቢውን ጥንቃቄ እንዲያደርጉ ያሳሰቡት ኮሚሽነር ለማ መሰለ በእነዚህ ቦታዎች ያሉ የህብረተሰብ ክፍሎች የአካባቢው አስተዳደር አካላት ወደሚያዘጋጁት ጊዜያዊ መጠለያ መግባት እንደሚጠበቅባቸው በአጽንኦት ተናግረዋል። የትምህርት ጥራትን ለማስጠበቅ የመምህራን ብቃት ላይ በትኩረት እንደሚሰራ የትምህርት ሚኒስቴር አስታወቀ። ከፊታችን ሐምሌ 22 ጀምሮ 60 ሺህ ለሚሆኑ መምህራን የብቃትና ክህሎት ማሳደጊያ ስልጠና እንደሚሰጥም ተገልጿል። አለም ይልፉ ተከታዩን አዘጋጅታለች። በትምህርት ሚኒስቴር የመምህራንና የትምህርት አመራሮች ልማት መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ ለቃለ መጠይቁ ስለተባበሩኝ እጅግ አድርጌ አመሰግናለሁ። እኔም ስለጋበዛችሁኝ በጣም አመሰግናለሁ። በ2016 የትምህርት ዘመን ምን አውንታዊ ነገሮች ነበሩ? ከነዚሁም ደግሞ መነሻ በማድረግ በ2017 የትምህርት ጥራትን ለማስጠበቅ ምን ዝግጅት እየተደረገ ነው? በ2016 በአጠቃላይ ትምህርት ሚኒስቴር የሪፎርም ስራዎች ላይ ነው ያለው። ሪፎርሙም ራሱ መሰረቱ የትምህርትን ጥራት ለማስጠበቅ ነው። የትምህርት ጥራት ደግሞ ብዙ ነገሮች ናቸው ያሉት። ግብዓት አለው፣ ሂደት አለው፣ ውጤት አለው እና ከግብዓት አንጻር እንዳልኩሽ ትምህርት ለትውልድ ንቅናቄ ሰፊ ስራዎች ትምህርት ቤቶችን ከማደስ አዲስ ትምህርት ቤቶችን ከመገንባት ስርዓተ ትምህርቱ እንዳልኩሽ ወደ ሙሉ ትግበራ ሂደናል። ብዙ መጽሐፎችን አትመን ትምህርት ቤቶች አሰራጭተናል። ነገር ግን እነዚህ ስራዎች በሙሉ ደግሞ ውጤታማ የሚሆኑት መምህራን ላይ፣ የትምህርት ቤት አመራሩ ላይ በሚሰሩ ስራዎች ነውና በ2016 ዓ.ም አሁንም ያን ያቀድ ነው። አሁን በሰፊው የምንሄደው መምህራን ላይ የትምህርት ቤት አመራሩ ላይ የምንሰራው የብቃት ማሳደግ ስራ ነው። ከዛም ጋር ተያይዞ ከፍተኛ የሆነ ጥራትን ለማረጋገጥ ከፍተኛ የሆነ አስተዋጽኦ ያለው የመምህራንን ብቃት ማሳደግ የትምህርት ቤት አመራርን ብቃት ማሳደግ ስለሆነ ከዚህ ክረምት ጀምሮ አሁን ከሐምሌ 22 ጀምሮ በጣም ብዙ መምህራን 60 ሺህ በላይ የሚሆኑ መምህራን ገብተው ብቃታቸውን የሚያሳድጉበት ትልቅ የሆነ ስልጠና ለመስጠት አቅደን በአጭር ጊዜ ውስጥ እንግዲህ ከሚቀጥለው ሰኞ ጀምሮ ፕሮግራሙ የሚጀምር ይሆናል። ያ ለትምህርት ጥራት በማረጋገጥ ሂደት ውስጥ ብቻውን ራሱን ችሎ ሁሉን ነገር ይፈታል ማለት ሳይሆን፣ ግን ትልቅ ድርሻ አለው። ለትምህርት ጥራት የመምህራን የትምህርት ቤት አመራሮች ድርሻ የጎላ በመሆኑ ምናልባት በስልጠናው ለመምህራኑ የሚሰጡ ነገሮች ምንድን ናቸው? ምክንያቱም የምንሰማቸው የተለያዩ ብዥታዎች አሉና እነሱንም ከማጥራት አንጻር እስቲ ምንድን ነው በዋናነት ስልጠናው? ያሰብነው ስልጠና ደረጃ ማሻሻል ሳይሆን ብቃትን ማሳደግ ላይ ትኩረት ያደረገ ነው። ብቃትን ማሳደግ ሲባል በዋነኝነት ይሄ አሁኑ ስልጠና ልዩ የሚያደርገው አዲስ ስርዓተ ትምህርት አስተዋውቀናል ብዬሻለሁ። መምህራን ከዚህ ከአዲሱ ስርዓተ ትምህርት ጋር ከዛ ያልወጣ ስርዓተ ትምህርቱን መሰረት ያደረገ የሁለተኛ ደረጃ መምህራን ነው ዘንድሮ የምናስገባው። የሂሳብ፣ ሳይንስ፣ እንግሊዘኛ መምህራን ይገባሉ። እንግሊዘኛ መምህራን ሙሉ ለሙሉ ነው እንደውም የሚገቡት። የሚቀር እንግሊዘኛ የሁለተኛ ደረጃ እንግሊዘኛ መምህር የለም። ዋና አላማው ብቃታቸውን ማሳደግ። ብቃት ግን አላስፈላጊ በሆኑ ይዘቶች ከሚጨናነቅ ይልቅ አዲሱን ስርዓተ ትምህርት የአጠቃላይ ትምህርት አዲሱን ስርዓተ ትምህርት መሰረት ያደረገ ሳብጀክታቸውን መሰረት ያደረገ የሁለተኛ ደረጃ የሂሳብ መምህር ሁለተኛ ደረጃ ሂሳብ ትምህርት ይዘቶች ላይ ያተኮረ የማስተማር ስነ ዘዴን የያዘ በትንሽ መልኩ ደግሞ ዲጂታል ስኪልን መምህራን ቤዚክ የሆነ ዲጂታል ስኪል እንዲያገኙ ያንን የያዘ ሳይኮሶሻል ትንሽ ፓርት አለው። እነዚህን አጣምሮ እነዚህን ይዘቶችን ይዞ መምህራን ለደረጃቸው ብቁ እንዲሆኑ ጊዜውንም የዋጁ እንዲሆኑ ታስቦበት ለ120 ሰዓት ለመምህራን ለትምህርት ቤት አመራሮች ደግሞ ለ60 ሰዓት የሚሰጥ እና አንዳንዴ ነገ ማረጋገጥ የሚቻልን ነገር ቀድሞ ያልሆነ ብዥታ ውስጥ መምህራንን በመክተት ይሄ ትልቅ የሆነ ሀገራዊ ስራ ነው። ፕሮፌሽናል የሆነ ሙያዊ ስራ ነው የሚሰራው። ከዛ አንጻር መምህራን ምንም አይነት ብዥታ ውስጥ መግባት የለባቸውም። ሙሉ ለሙሉ በዩኒቨርሲቲ መምህራን የተዘጋጀ የስልጠና ማቴሪያል ነው። ስልጠናው የታለመለትን አላማም ወይም ግብንም የመታ እንዲሆን በምን መልኩ ስ ቅድመ ዝግጅት ተደርጓል? ያው ግብአቶችን አሟልቶ ከመጠበቅ አንጻር ዩኒቨርሲቲ ነው የሚገቡት። ዩኒቨርሲቲ ውስጥ ሙሉ አገልግሎት ያገኛሉ። የመኝታም የምግብም አገልግሎት ዩኒቨርሲቲ ውስጥ ነው የሚያገኙት። ከዛ በተጨማሪ ከራሳቸው የሚያወጡት ተጨማሪ ወጪ አይኖርባቸውም። ሁሉም ነገር ዩኒቨርሲቲዎች ችለው ይህንን ደግሞ ከገንዘብ ሚኒስቴር ጋር ተነጋግረን ለዩኒቨርሲቲዎች በጀት ይዘን ያንን በጀት ለዩኒቨርሲቲዎች አስተላልፈን ዝግጅታችንን በሙሉ ጨርሰናል። ስለዚህ ስለ ስልጠናው ቀጣይነት ምን የሚለውን ነገር አለ? እንደምታውቂው በእኛ ሀገር እንግዲህ ትልቅ ሀገር ናት ኢትዮጵያ። 700 ሺህ በላይ መምህራን ናቸው ያሉን።
ከቀድመ አንደኛ እስከ 12ኛ ክፍል ያሉ መምህራንን ብቻ እንኳን ብናይ ስለዚህ ዘንድሮ 60 ሺህ ነው የምንሰጠው ስንል ምናልባት ለብዙ ሀገራት እኮ ይሄ ቁጥር የሁሉም የጠቅላላ መምህራን ቁጥር ሊሆን ይችላል ነገር ግን ከኢትዮጵያ አንጻር ሲታይ ትንሽ ቁጥር ነው ስለዚህ በቀጣይ በሁለትም ዙር እንዲገቡ ተደርጎ ከሶስት እስከ አራት አመት ባለው ጠቅላላ መምህራን በዚህ ስልጠና ውስጥ የሚያልፉ ነው የሚሆነው ቀጣይ ወደ አንደኛ ደረጃ ወደ ቅድመ አንደኛ ሂደን በስፋት የምንሰራበት ነው የሚሆነውና ቀጣይነቱ ብቻ ሳይሆን ተጠናክሮም የሚቀጥል በአንድ ክረምት ሁለት ዙር ካመቻቸን ባጭር ጊዜው 700 ሺህ መምህራንን መድረስ እንችላለንና ስልጠናው ቀጣይነት የሚኖረው ነው በዚህ የሚቆም አይደለም ዘንድሮ መጀመሪያችን ነው ብዙ ምን ማርበትም ነው ዶክተር ሙሉቀን ንጋቱ በድጋሚ ለቃለ መጠይቁ ስለተባበሩኝ እጅግ አድርጌ አመሰግናለሁ እጅግ በጣም አመሰግናለሁ እኔ የትምህርት ሚኒስቴርና ተጠሪ ተቋማት አመራሮችና ሰራተኞች ባረንጓዴ አሻራ መርሃ ግብር በኦሮሚያ ክልል ምስራቅ ሸዋ ዞን ሎሚ ወረዳ ችግኝ ተከሉ። አመራሮቹና ሰራተኞቹ በወረዳው ስሬልበን የመጀመሪያ ደረጃ ትምህርት ቤት የትምህርት ቁሳቁስ ድጋፍ አድርገዋል። የትምህርት ሚኒስቴር የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴታ ወይዘሮ አየለች እሸቴ እንደገለጹት ችግኝ በመትከል አረንጓዴ አሻራን ማኖር የአየር ንብረት ተጽዕኖን በመቋቋም አካባቢን ለመጠበቅ ያስችላል ብለዋል። አረንጓዴ አሻራ ማኖር ከራስ አልፎ ለአፍሪካና ለዓለም ጭምር አስተዋጽኦ ማድረግ መሆኑንም ልንገነዘብ እንደሚገባ ማስገንዝቧል። የተደረገው የትምህርት ቁሳቁስ ድጋፍም የነገ ሀገር ተረካቢዎች በመሆናቸው ተማሪዎቹ እንዲበረታቱና የላቀ ውጤት እንዲያስመዘግቡ ታስቦ የተበረከተ መሆኑንም ጠቁመዋል። የከፍተኛ ትምህርት ዘርፍ ሚኒስትር ዴኤታ አቶ ኮራጡ ሽኔ የትምህርት ቤቱ አመራሮችና የአካባቢው ማህበረሰብ ትምህርት ላይ የጀመሩትን ጥረት አጠናክረው ሊቀጥሉ እንደሚገባ ማስገንዝቧል። የኢትዮጵያ ትምህርት ባለስልጣን ዋና ዳይሬክተር አምባሳደር ሽፈራው ሽጉጤ እየተከለ ያለው ችግኝ ሀገሪቷ የምግብ ሉዓላዊነትን እንድታረጋግጥ የአየር ንብረትን በማመቻቸት ከፍተኛ አስተዋጽኦ አለው ብለዋል። የኦሮሚያ ክልል ትምህርት ቢሮ ምክትል ኃላፊ አቶ ግርማ ባይሳ በበኩላቸው የትምህርት ሚኒስቴርና ተጠሪ ተቋማቱ ላደረጉት የችግኝ ተከላና የትምህርት ቁሳቁስ ድጋፍ አመስግነው አርአያነት ያለው በመሆኑ ተጠናክሮ እንዲቀጥልም ጠይቀዋል። በመርሃ ግብሩ የትምህርት ሚኒስቴር የኢትዮጵያ ትምህርት ባለስልጣን እንዲሁም የሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት አመራሮችና ሰራተኞች ተሳትፈዋል። በባህር ዳር ከተማ መመሪያን በመጣስ የክፍያ ጭማሪ ያደረጉ 28 የግል ትምህርት ቤቶች ማስተካከያ እንዲያደርጉ የባህር ዳር ከተማ አስተዳደር አሳሰበም። የባህር ዳር ከተማ አስተዳደር ከግል ትምህርት ቤቶች የስራ ኃላፊዎች ጋር በክፍያ ጭማሪው ዙሪያ ውይይት አድርጓል። ይሄ ነው ዋጋቸው። የባህር ዳር ከተማ አስተዳደር በከተማዋ ከሚገኙ የትምህርት ክፍያ ጭማሪ ካደረጉ የግል ትምህርት ቤቶች የስራ ኃላፊዎች ጋር በክፍያ ጭማሪው ዙሪያ ውይይት አድርጓል። የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ኃይለማርያም እሸቴ የትምህርት ቤቶቹ የክፍያ ጭማሪ መመሪያን የጣሰና ህብረተሰቡንም ያማረረ ነው ብለዋል። በውይይቱ የተሳተፉ የግል ትምህርት ቤቶች የስራ ኃላፊዎችም የትምህርት ግብዓቶች ዋጋ መናር፣ የመምህራን የደሞዝ ጭማሪ ጥያቄ መኖርና ሌሎች ምክንያቶች የክፍያ ጭማሪ ለማድረግ እንዳስገደዳቸው ተናግረዋል። ስቴሽነሪ፣ የቤተ ሙከራ ቁሳቁስ፣ የማጣቀሻ መጽሐፍት አቅርቦት ምናልባት እኛ ጋ ተደጋጋሚ የሆኑ ቴስቶችን፣ ፈተናዎችን፣ ሞዴሎችን እንሰጣለን። እነኚህ ሁሉ ነገሮች አሉ። ከዚህ በተጨማሪ መምህራንና ሰራተኞች የሚጠብቁት ነገር አለ። በየአመቱ የኑሮ ውድነት ማስተካከያ የሚባል ነገር አለ። እነኚህ ሁሉ ታሳቢ ያደረገ ነው። እኔ በጣም የገረመኝ ግን ወላጆች በዚህ ልክ ቅሬታ አቅርበው አልመሰለኝም ነበረ። አሁን እኛ ያስገደደን ነገር የመምህራን የህይወት ጉዳይ ስለሆነ ከነሱ ጋር የእነሱን ህይወት ለመቀየር ቢያንስ 200 ብር ብንጨምር የተሻለ ነገር ይሆናል በሚል እሳቤ 200 ብር ጨምረን። የባህር ዳር ከተማ ትምህርት መምሪያ ኃላፊ አቶ ኃይለማርያም እሸቴ ትምህርት ቤቶቹ ወላጆችን ሳያማክሩና ለትምህርት መምሪያው ሳያሳውቁ ጭማሪ ማድረጋቸውን ገልጸዋል። ያነሳችሁት የደሞዝ የስቴሽነሪ ወላጅ ጋር ተወያይተን ነው መቼ አለ መመሪያው። ከወላጅ ተወካይ ጋር ተወያይተን ነው ያላችሁት መቼ አለ መመሪያው? ከወላጅ ጋር ተመካከሩ፣ ወስኑ። እስከ መጋቢት 30 ድረስ ማን ነው ሚያዚያ 30 ድረስ እዛ በኋላ ለመምሪያው እስከ ግንቦት 30 አሳውቁ። መምሪያው ይሁንታ ሲሰጥ ብቻ ትቀጥላላችሁ ነው ወይ ህግ መውጣት የለበትም?
ከመጀመሪያው ከወጣ በዚህ ህግ መዳኘት ለኔ ጥበብ ነው ብልህነት ነው። ከዚህ ውጭ እሄዳለሁ ማለት ደግሞ ትክክል አይደለም። የባህር ዳር ከተማ ምክትል ከንቲባ አቶ አስሜ ብርሌ ትምርት ቤቶቹ ያደረጉትን ጭማሪ ተተው ማስተካከያ ካላደረጉ አስፈላጊው ህጋዊ እርምጃ እንደሚወሰድባቸው ገልጸዋል። በዚህ ትምርት ዘመን የተደረገ በ28ቱ ትምርት ቤቶች ትምርት መምሪያውም ከተማ አስተዳደሩም ትምርት ቢሮውም የማያውቀው የክፍያ ጭማሪ ስለሆነ ባህር ዳር ላይ የተደረገው ጭማሪ ተገቢነት የለውም። ህግና ስራን ያልተከተለ የትምርት ቤቶች ፍላጎት የባለሀብት ፍላጎት እንጂ ህግና ስራት ያልተከተለ ስለሆነ ከዛሬ ጀምሮ ተግባራዊ አይደረግም። ተግባራዊ የሚደረግ ከሆነ በትምርት ቤቶች ላይ እርምጃ እንወስዳለን ነው። ስለዚህ ወላጁ ያደረገው ጭማሪ ካለ በነባሩ ክፍያ ታስቦለት በቀጣይ ትምርት ዘመን እንዲካካስ መደረግ አለበት። ካልሆነ ግን አስቀጥላለሁ የሚል ካለ ትምህርት ቤቶችን መመለስ አለባቸው። ትክክል አይሆንም። በባህር ዳር ከተማ 117 የግል ትምህርት ቤቶች መኖራቸውም ተገልጿል። የግል ትምህርት ቤቶች ማህበረሰብ ማገልገልን ቅድሚያ ሰጥተው ሊሰሩ እንደሚገባ የአማራ ክልል ትምህርት ቢሮ ገለጸ። የማህበረሰቡን የመክፈል አቅም ያላገናዘበና መመሪያን የጣሰ የክፍያ ጭማሪ ከማድረግ እንዲቆጠቡም አሳስቧል። የአማራ ክልል ትምህርት ቢሮ የህግ አማካሪ አቶ ለገሰ ፈንታውን የግል ትምህርት ቤቶች የክፍያ ጭማሪ ሲያደርጉ መመሪያውን ጠብቀው ሊሆን እንደሚገባ ተናግረዋል። ክፍያ ማስፈጸሚያ መመሪያ ለማለት መመሪያ ቁጥር 6/2014 ያ ምንድን ነው የሚለው? የግል ትምህርት ክፍያ አይጨምሩም ማለት ነው። በማንኛውም ጊዜ ኮስት የሚያደርጋቸው ስለሆነ በዚህ ዘርፍ ሲሳተፉ የአገልግሎት ክፍያው እንደ ማንኛውም ንግድ ወይም ሌሎቹ ሽንኩርት ወይም ሌሎቹ ይህን ንግዶች ሳይሆን የሚታየው በህግ በተወሰነት ሬንጅ ውስጥ ማለፍ ስላለበት ታሪፍ መወሰን ሳይሆን ያስፈለገው ትምህርት ቢሮ ትምህርት ቤቶችን ከማበረታታት አንጻር ትምህርት ቤቶች እንዳይቀጭጩ ከመፈለግ አንጻር በድርድር ወላጁ የተማሪ ወላጁ እና ትምህርት ቤቶች እንዲደራደሩ እንዲወስኑ ከዚያ ማሻገር በግልጽ በመሸፋፈን ሳይሆን ተጨባጭ ማስረጃዎች ኖሮበት ቃለ ጉባኤ ተደግፎ በቪዲዮ ኮንፈረንስ የተቀረጸ ማስረጃ ኖሮ ይህንን ትምህርት መምሪያው በቲቪ ያለው ትምህርት መምሪያ ወረዳ ከሆነ ወረዳ ትምህርት ቤት ማጽደቅ አለበት ነው። በአማራ ክልል የተለያዩ አካባቢዎች የግል ትምህርት ቤቶች ቢኖሩም ከክፍያ ጋር ተያይዞ ችግሮች የሚነሱት ግን በባህር ዳር ከተማ በሚገኙ የግል ትምህርት ቤቶች ላይ ነው ያሉት የህግ አማካሪው፣ በባህር ዳር በ28 የግል ትምህርት ቤቶች የታየው የክፍያ ጭማሪም ተቀባይነት የሌለው በመሆኑ ሊስተካከል ይገባል ብለዋል። ባደረግነው ምክክር ስናጣራ የተደረገው ወላጁም አልተመካከረም፣ ወላጁ ጋር የተደረገ ስብሰባም የለም፣ ውይይትም የለም፣ ትምህርት መምሪያውም ያጸደቀው ክፍያ ታሪፍም የለም። ይህ በሆነበት ሁኔታ ሚኒማም ከ180 እስከ 450 የጨመሩ ታሪፍ የጨመሩ ከነበረበት ብቻ ሳይሆን የመመዝገቢያ ክፍያ አንድ አራተኛውን የወር ክፍያውን አንድ አራተኛውን ማድረግ አለባቸው። 1000 የሚያስከፍሉ ከሆነ ወራዊ ክፍያ የነበረ ከሆነ ታሪፍ የተወሰነላቸው አስቀድሞ የዚያን 250 እንዲያስከፍሉ መመሪያው እየፈቀደላቸው እያለ ግን አሁን በተመሳሳይ ልክ እንደ መደበኛ የወርሃዊ ክፍያ 1000 ወይም 1500 የሚያስከፍሉ ትምህርት ቤቶችን አጋጥመውናል። ይህ ህገወጥ ክፍያ መመሪያን የተላለፈ ህግን የተላለፈ ክፍያ ነው እና ይህ ቅቡል ነው።